ሰዎች በተለያየ ምክንያት መንገድ ላይ ይወድቃሉ። የስኳር ህመም ያላቸውም ሰዎች ይወድቃሉ። የሚጥል ህመም ያላቸውም ሰዎች ይወድቃሉ። እዚህ ኤፕለፕሲን ከስኳር ህመም በምን መለየት እንችላለን? ጥሩ ጥያቄ ነው። ኤፕለፕሲን ብዙን ጊዜ መለየት የምንችለው በስኳር በሽታ የወደቀ ሰው አረፋ ብዙ ጊዜ አይኖረውም። ይሄ የሚያሰማው የሲቃ ድምፅ አይኖርም። ጀስት ኮላፕስ ነው የሚያደርጉት እና በእርግጥ ራሳቸውን ይስታሉ። ግን የሚጥል በሽታ ወይም ኤፕለፕሲ ላይ ግን ብዙ ጊዜ ድምፅ አለ፣ አይን ወደ ላይ መገለባበጥ ነገር አለ፣ የፊት መዞር አለ፣ የሰውነት መገታተር አለ። ያ ይለየዋል ከስኳር በሽታ በስኳር በሽታ ከወደቀ ሰው ጋር ማለት ነው። ጥሩ። ስለዚህ አሁን አንድ ሰው በድንገት በሚወድቅበት ጊዜ አብዛኛውን ጊዜ በሀገራችን የሚደረገው ክብሪት ወዲያው ይጫራል እና አንዳንድ ሰዎች አዎ ሲነሱ አይቻለሁ፣ ስለዚህ መድኃኒቱ ክብሪት መጫር ነው ይላሉ። ስለዚህ ክብሪት ማጨስ ከምን ጋር ተያይዞ የመጣ ነው? ትክክለኛስ ልማድ ነው ወይ? ክብሪት ማጨስ በጣም በሚገርም ሁኔታ እኔ ራሴ ሪሰርች መስራት የምፈልገው ነው፣ እንዴት ወደ ኢትዮጵያ እንደገባ። ታሪኩን ዞር ብለን ስናየው ለነገሩ ከግሪኮች ግሪኮች የጀመሩት ነገር ነው። የሳልፈሩ ሽታ በጣም እንትን ስትሮንግ ስለሆነ ኢቪል ስፒሪት ያባርራል የሚል እምነት፣ ያ ኢትዮጵያ ውስጥ እንዴት መጣ አላቅም። ግን ክብሪት በጭራሽ በጭራሽ መደረግ የሌለበት ነገር ነው። የሚያድንም የሚያነቃም አይደለም። ግን ምንድን ነው ሰው ሁልጊዜ ሲዥር ይዞሽ ስትወድቂ ያቺ የእንቅጥቅጧ ጊዜ ኖርማሊ አንድ ደቂቃ እስከ ማክሲመም ሁለት ቢሆን ነው። ከዛ በኋላ የድካምና የእንቅልፉ ይከተላል። ግን ያቺ የምትንቀጠቀጨው አንድ ደቂቃ ብትሆን ነው። በዛን ሰዓት ላይ አሁን ለምሳሌ እዚህ ባለሁበት ማለት ነው፣ እኔ ብወድቅ ማንም የሚያጨስ የለም ልበል። እዚህ ውስጥ ክብሪት አምጡ ክብሪት አምጡ ተሯሩጠሽ ላይ ወተሽ ታች ወርደሽ ክብሪት ትነቂያለሽ። አንድ ደቂቃ ሁለት ደቂቃ አለቀች ማለት ነው። ስለዚህ ሰው ግን የሚመስለው ምንድን ነው ክብሪቱ አነቃው የሚል ነው። ግን ክብሪት መደረግ የሌለበት ነው። ብዙ ሰዎች ወንዶች ጺማቸው የተቃጠለ እናውቃለን። አፍንጫ ውስጥ የገባ አፍንጫቸው ውስጡ እየቆሰለ እናውቃለን። እና ክብሪት አያነቃም፣ መደረግም የሌለበት ነገር ነው። ስለዚህ አንድ ሰው በድንገት ቢወድቅብን የሚጥል ህመም ይዞት ምን ማድረግ አለብን? እስኪ እነዚህን አንድ ሰው ድንገት ቢወድቅ እነዚህ መደረግ ያለባቸው ነገሮች ናቸው የሚለውን እንነጋገር። እሺ፣ እንግዲህ ምንድን ነው ማድረግ ያለብን? በአንደኝነት መረጋጋት ነው። በእርግጥ ያስደነግጣል። አብሮሽ ቁጭ ብሎ ሲያወራ የነበረ ሰው ወይም አብሮሽ ሲራመድ የነበረ ሰው በድንገት ድምፅ ሲያሰማ፣ አይኑ ሲገለባበጥ፣ ፊቱ ሲይዞ ያንስና የሚያስፈራ ነው። ሲዥር እርግጥ የሚያስፈራ ነው። ስለዚህ መረጋጋት ያስፈልገናል። ከዛ በኋላ ያንን ሰው በሚወድቅበት ጊዜ የመጀመሪያ ነገር ከመረጋጋት ቀጥሎ ማድረግ ያለብን ጭንቅላቱን የመደገፍ ነገር ነው። ማለት ደጋግሞ ሲመታ ለተባሰ ችግር እንዳይወድቅ ወይ ሹራብ ነገር ወይ ጃኬት ያለንን ከአንገቱ ስር ከጭንቅላቱ ስር ማስቀመጥ። በአካባቢው ሲቀጥል ደግሞ በአካባቢው ድንጋይ ካለ ወይ ወንበር ካለ ኤኒቲንግ ሊጎዳው የሚችለውን ዞር ማድረግ ነው። ያችን ቅጥቅጥ ጊዜ እስከምታልፍ መጠበቅ ነው። ያ እንቅጥቅጥ ጊዜው ካለፈ በኋላ ያን ሰው ወደ ጎን አስተኝተን ስትሬት ላይን ማለት ነው ሰውነቱ እንዲሆን፣ ያም ማለት ለመተንፈስ እንዲቀለው ማለት ነው። ያቺ የሲዥር ሰዓት ላይ ኦክሲጅን በጣም እጥረት አለ ወደ ጭንቅላታችን የመሄድ። ስለዚህ ቀጥ ብሎ ሲተኛ ላተነፋፈስ እንዲቀል ማለት ነው። እግር አንደኛው እንዲህ በጎን አስተኝተን የኋላ እግርን አጠፍ አድርገን ያ ሰው እስከሚነቃ ድረስ አብሮ መጠበቅ ብቻ ነው። በምንም መልክ እንቅጥቅጡን ለማቆም መሞከር የለብንም፣ ምክንያቱም ያንን ሰው ይበልጥ እንጎዳዋለን። ስለዚህ እስከሚነቃ ድረስ ቁጭ ብሎ መጠበቅ ነው። ብዙን ጊዜ ሲነቁ የመረባበሽ እና የመደንገጥ ነገር አለ። ምን ሆንኩኝ፣ አመመኝ፣ የት ነኝ ሁሉ ታሪክ ስለሚመጣ ያን ሰው ደግሞ በተራ ማረጋጋትና ቢቻል ያን ሰው ብቻውን ወደ ቤት እንዲሄድ አለማድረግ፣ ቤተሰብ ካለ መጥራት ከቻለን፣ አለበለዚያ አብረን ሆነን በደንብ እስከሚነቃ መጠበቅ ነው። ስለዚህ ኦክሲጅን እጥረት ያጋጥማል ካች መንገድ ላይ ሲወድቅ ይሄ ክብብ በምናደርገው ነገር ይጎዳቸዋል ማለት ነው። ትክክል። ደስ አለኝ ስላነሳሽ። እሱ መክበብ መደረግ የሌለበት ነገር ሌላኛው መክበብ ነው። አየር ማግኘት አለባቸው፣ መተንፈስ አለባቸው።
ብዙን ጊዜ እንደውም ሰውነታቸው እንዲበጣም አየር ሲያጥራቸው ወደ ብሉ መሄድ ቆዳቸው ወደ ብሉ መሄድ ይጀምራል ካለሩ። ያ በጣም የሚያስደነግጠን ጊዜ መሆን አለበት። ያ ሰው ቶትሊ ሰውነቱ ኦክሲጅን እያጠረው መጥቷል ማለት ነው። እና አለመክበብ እንዲህ ሰፋ ያለ ኢንቫይሮንመንትን መፍጠር ነው። የግንዛቤውን በትምህርት ቤትም እነዚህ ነገሮች ብዙዎቻችን አልተማርንም አናቃቸውም እንዳልከው ብዙ ግንዛቤ መሰራት አለበት። አዎ በጣም አለበት። እኛ አሁን በትምህርት ቤትም በየጤና ጣቢያውም እየሄድን ግንዛቤ የማስጨበጥ እንቅስቃሴዎችን እናደርጋለን። ተመሳሳይ ነው። አንድ ትምህርት ቤት ላይ አሁን ለምሳሌ ሲሰራ አንድ ተማሪ አጠገቡ ያለው ተማሪ ካጠገቡ ያ ነገር ቢነሳበት ምን ማድረግ እንዳለባቸው አያውቁም። በአብዛኛው ቢያውቁ ህይወት ለማዳን የሚችሉበትን ክህሎት ማግኘት ይችላሉ ማለት ነው። የሚጥል ህመም ያለበትን ሰው ማንኛውም ሰው መርዳት ይችላል፣ መንከባከብ ይችላል፣ ማዳን ይችላል። በእድሜ ምንትን የሚል አይደለም። እና ከትምህርት ቤት አሁን ስንነሳልሽ እየተጫወቱ ሊወድቁ ይችላሉ። ግን ያ ልጅ እዛ በሚወድቅበት ሰዓት ደንግጠው ነው የሚሄዱት። ምክንያቱም ካፉ አረፋ ሊወጣ ይችላል፣ ደም ሊያሳይ ይችላል። እና ምንድን ነው ተብሎ ነው የሚታሰበው። የተማሪውን ብቻ ሳይሆን በአስተማሪዎችም ደረጃ እንደዚህ አይነት ችግር አለ። አስተማሪዎቹም ግንዛቤ ስለሌላቸው ለዛ ለወደቀው ልጅ ምን ማድረግ እንዳለባቸው ብዙ ጊዜ አለ። እንግዲህ እናት ስለ ግንዛቤ ጥረት ብዙ እያወራ ነበረ ከስራ ባልደረባሽ ጋር እና ግንዛቤን በሚመለከት ኬርኤፕለፕሲ ኢትዮጵያ ምን እያደረገ ነው? ወደፊትስ መማር እያሰባችሁ ነው? እንግዲህ እንደተባለው ኢንፎርሜሽን ሊፍሌት፣ ይሄ በራሪ ወረቀቶችን አትመን በየጤና ጣቢያው፣ በትምህርት ቤት፣ በየመንገዱ እንሰጣለን። የሚጥል በሽታ ኤፕለፕሲ ምንድን ነው? ምን አይደለም? አሁን ያወራነውን ሰው ቢወድቅ መደረግ ያለበት ምንድን ነው? መደረግ የሌለበት ምንድን ነው? ያንን ሁሉ እናስተምራለን። በዚህ አጋጣሚ ኑ ሰፖርት አድርጉን። የካቲት 10 ቀን በመስቀል አደባባይ፣ ለዛም ፕሮግራም ደግሞ በምናደርገው ሁሉ መርዳት ለምትችሉ በ0940262581 ደውላችሁ ብትረዱን በጣም ደስ ይለናል። በጣም ደስ ይላል። እንግዲህ አሁንም መልካሙን ሁሉ እመኝላችኋለሁ። እያያችሁ ያላችሁት ህይወቴን ነው። እንግዲህ ቀጥለን በምንመጣበት ጊዜ በቅርቡ የተሰራ ሶማሊዮ ቫንዳም የተሰኘ ፊልም ላይ አንዳንድ ውይይቶች ይኖሩናል። ከዚህ ርዕሰ ጉዳይ ላይ ምን አገናኘው ብላችሁ ለማወቅ ከፈለጋችሁ አብራችሁን ቆዩ።